ገለጤ ውሃ መድኃኔዓለም ቤተ ክርስቲያን ደቡባዊ አቅጣጫ ነው። በዚህ ቦታ ላይ እንግዲህ ምሽግ ሰርተው እየተታኮሱበት ነበረ። ቤተ ክርስቲያኑ እንደምታዩት ከፍተኛ ጉዳት ደርሶበታል። በውስጡ ብቻ የሰሩት ምሽግ እንደምትመለከቱት በቤተ ክርስቲያኑ ቅርብ ርቀት ላይ ነው ያለው። ምናልባት ቢቆጠር 60 ሜትር አካባቢ ላይ ያለ ምሽግ ነው። እንግዲህ ይህን ምሽግ ይዘው ነው ቤተ ክርስቲያኑ እንዲደበደብ ያደረጉት፣ እነሱም ሲታኩሱበት የከረሙት። እንግዲህ አባቶቻችንን ሲነግሩን አጤ ውሃ የተባለበት በሁለት አይነት ነው። አባቶቻችን ሲተረጉምልን የነበረው አንደኛው የቁርአን መሳ ገዥና የመለይ ገዥ ከዚህ አጤዋ ከሚባለው ቦታ ላይ አንተም ላትወርድ እኔም ላልወርድ ከዚህ በላይ ላልወርድ የሚለውን መሳሪያ አጋድመው አጤ ይሙት አጤ ይሙት በማለት እንግዲህ ከም በኋላ እዚህ ላልወርድ እኔም ወደዚህ ላልዘልቅ ብሎ በማለት በዚያ በንጉሱ በአጼ ዮሐንስ ይላሉ በዛ መሀላቸውን ቃለ መሀላቸውን ፈጽመው በዚያው አጤ ውሃ ተብሎ ይጠራል ይላሉ። አንድም ደግሞ አጼ ዮሐንስ የተባሉት ከወደ ላይ ወደ ታች ሲመጡ በቁላቸው ወርደው ውሃውን ሲጠጡት ያው እንግዲህ በዚያ ውሃ በዚህ ከታች ከመስመሩ ዳር አለ ያ አጤ ውሃ ተብሎ ተጠርቷል። በዚህ ላይ ያው እንግዲህ ሰውም ከዛ ተነስቶ አጼ ውሃ እየተባለ ይጠራል ማለት ነው። ወደ ቤተ ክርስቲያኑ አመሰራረትም ስንመጣ ከታላቁ ደብር ደብረ ጸሐይ ቅዱስ ጊዮርጊስ እንደሆነ መጠኑ ይነገራል ይታወቃልም። አሁንም ያው ነው ማለት እንችላለን። ግን ከርቀት አንጻር ብዙ ሽማግሌዎች፣ ብዙ አይነ ስውር ደካማዎች አሉ። እነሱን ደካማዎችን ከድካም ለመቀነስ በአባቶቻችንን ተነሳሽነት ተመካክረው ይፈቀድልን በማለት ከታላቁ ደብር አስፈቅደን እኛ ለብቻችን ልጅ ከአባቱ አስፈቅዶ ጎጆ ይወጣል በማለት እነሱን ፈቅደውልን በ2002 ዓመተ ምህረት ቀደም ሲል በ2000 ያው ጠይቀናል። ጥያቄውን በመቀበል በሁለተኛው ዓመት ተፈቀደልን። በቀሲስ እነየው አማካኝነት ታላቅ አባት ናቸው። በሳቸው አማካኝነት እንዲሁም ደግሞ እነ ዲያቆን ሀብቴ ሞላ እንዲሁም ደግሞ ትላልቆች አባቶች አሉ። እነ ጌትነት ወዳይ ለቤተ ክርስቲያኑ ዋና ዋና ፈንታ እያያለው ከዛ ደግሞ እንዲህ አባቶች አሁን ለእንዳያችኋቸው እንደነ ደመቃከለ ያሉ ትላልቆች ሌሎችም ዝርዝር አልጨርሳቸውም አልፈጽመውም። ብናንስም ቢያንሱም በጣም ኃይለኛ ስራ ያላቸው ጎበዞች ናቸው። በዚያ አማካኝነት ፈቃድ ተሰጥቶና ወደ ብፁዕ አባታችን አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የሲኖዶስ አባል በሆኑት በእሳቸው ፈቃደኝነት ታቦተ መድኃኔዓለም ተፈቅዶልን በ2002 ዓመተ ምህረት መጋቢት 16 ቀን ወደ ደብሩ ገብቶልናል። ሲገባም ጎጆ ሲወጣ ያው እንግዲህ በትንሽ ነገር ነውና ከታች ያወጣል። በታች በኩል ነው ያለችው በስተ ምስራቅ በቃ ቤቱ ጠገብ የሳር ጎጆ ተሰርቶ ከዚያ ለተወሰነ አመት ስንገለገል ያው ከዛ እየተቀደሰ እየተወደሰ ሲባል አሁን ደግሞ በእግዚአብሔር ፈቃደኝነት ይሄ ትልቅ ቤተ ክርስቲያን አንጋፋ የሆነ ቤተ ክርስቲያን ተሰርቶ እንገለገል ነበረ። ከዛ መቀጠል ደግሞ ለዚህ ዓለም ሁሉ መሰረት የሆነችው እመቤታችን የህይወታችን መገኛ ናት ብለን ታቦተ መድኃኔዓለም ብቻ መሆን የለበትም እናትን ከልጅ ጋራ መጨመር አለ ብን በማለት እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክንም እንዲሁ በብፁዕ አባታችንን ፈቃደኝነት በቀሲስ እነየው አማካኝነት በብዙ አባቶቻችን አማካኝነት ታቦተ እመቤታችንም ወላዲተ አምላክ መታ ተጨምራለች ማለት ነው። እነዚህን ጽላቶች ያው በእግዚአብሔር ፈቃድ እያገለገልን እንቆይ ነበረ። በዘመኑ በመጣው ሁኔታ ላይ እንግዲህ እግዚአብሔር ቁጣ ምን ሆኖ ሊሆን ይችላል። እንደምታዩት ይሄ ታላቅ ከባድ መከራ የሆነ አሰቃቂ የሆነ ድንገት እኛም ሳንጠነቀቅ እግዚአብሔርን አስቀይመን ነው ሊሆን ይችላል። ሆኖም ግን እንዲህ ያለ መከራና ችግር ተፈጥሯል ማለት ነው። የተጎዳበት ቀን ጥቅምት 16 5 ሰዓት ላይ የጉዳት መጠኑ እዚህ እንደምታዩት መንበር 25 ሺህ ብር የፈጀ መንበር፣ መስኮት 9 መስኮት፣ ወንበር 50 ወንበር፣ ግብረ ምንጣፍ 50፣
የቤተ መቅደስ መስኮቶችና በሮች 9 መስኮት 6 በር ከ600 ያላነሰ ቆርቆሮ ከላይ ከቤተ መቅደሱ ጉልላት ጀምሮ እስከ ታች ድረስ ያሉት ኮርኔሶች እንዲሁም መንበሮች በውስጥ ያሉት የሚገኙ ጸናጽል ሻውራ መስቀል ሰላደኖ እንደዚህ እንደወደመ እዚህ ይገኛል። ሌላ ግብረ ምንጣፍ እዚህ የማይጠበቅ ስፍር ቁጥር የሌለው እዚህ ነው አይቅድሳት ወርቆች አሉ ሌሎችም አሉ እዚህ እንደረገፉ ይገኛሉ። ቢያንስ እንግዲህ 6 አመት ወይም 7 አመት ነው ይሄንን ነገር ተደስተን ያለ ነው። ደስታችን ሳንጨርስ ወደ 20 ምናምን ሽብር የፈጀ ደስታችን ሳፈጀው እንደዚህ ብሎ የሚታይ ነው። ራሱ መጋረጃው ከታች እስከ ከላይ እስከ ታች ያለው ወደ 10 ሺህ ምናምን የፈጀ መጋረጃው ብቻ ደስታችን ሳንፈጅ ከቅዱሳኖች ጋር እንደዚህ ብሎ በዚህ በኩል ጥቅምት 14 ቀን የተፈጠረ ችግር በአሸባሪ ቡድን የተመታው ጎናችን ይሄን ይመስላል። ሲጀመር የገባው ሐምሌ 29 27 ለ28 ነው ሲጀመር ያንቀሰቀሰ የተደረገው ማለት ነው። መጀመሪያ ሲጀመር የገባው ያኔ ነው። ከዚህ አንስቶ እስካሁን ድረስ ባለው ረፍት ነገር የለም። በመካከል የተወሰኑ ቀኖች ወርታች ደው ነበርና ከዛም ቅዱስ ዮሐንስ ቅዳሜ ሆኖ እለቱን ገብተው አደሩ። ከዛ ሁሉ ከዛ ወዲህ ያለው ህዝብ በጣም ምንም ይሁን ከዛ ወዲህ ያለው ህዝብ ሰላም የለውም እንቅልፍ የለውም። በቃ እንግዳ ያደር መጀመሪያ ወድዳል እንደተባለ ሁሉ መጀመሪያ ገብተው በሰላም በኋላ ግን ማሳደድ ጀመሩ። እንዴት ነው ማሳደድ? ገንዘብን መዝረፍ፣ አው ሌሎችም ማድረግ፣ ያባወራም ይስት እንደዚህ በቃ መገልመጥ፣ ሌሎችም ማትኮር፣ እንደዚህ ደግሞ ሹም የሆኑትን አሳዩን እያሉ እነሱ ማንገላታት፣ ህፃናቶች እረኞቹን እየሄዱ ብርም እንትን ይችን ዳቦዋን ምናምን እየሰጡ እያታለሉ የሹሞችን ቤት አሳዩን እያሉ በጣም በሚገባ ገንዘብ ዘርፈዋል። የቤት እቃን ሁሉ ለነሱ የሚሆን መልካም የሆኑትን ልብሶች እየመረጡ ለቤት እቃ የሚሆነውን ነገር እየመረጡ ወስደዋል። በጣም ነው የተንገላታው ህዝቡ። በተለይ ይህ አካባቢ በተለይ ተንገላቶብናል። በእውነት ነው የምላችሁ፣ በጣም ተንገላቷል። ምን ያለው መቼ ጦርነቱን ችግሩን የደረሰብኝ ለምን አየሁ ጦሩን ይህን ችግሩን ደርሶብኝ ልክ ነው። ይህን ሁላ ስቃያት ይህ ሁላ መከራ ሀይ ቁጭ ብዬ አሳልፍ ያለ አዎ ሀ ጠላቶች እና ናቸው ተኩሰውን ይህን ያቃጠሉት እና ናቸው እና ይህ አጥፍታ ናቸው። በጎን ደግሞ አስተኳሽ ነው ብለው እንግደልህ ይሉኛ እነ ይኸኛው ደግሞ የኛ ደግሞ በባን ብንበልህ ብለውኛል፣ በጥይት እንበልህ ብለውኛል። እኒው ነው እኒው እና ናቸው በባን ብንትኞቹ እንኞቹ በባን በቦምብ አዎ በቦምብ እና እንጀቱ ምን ባላው ምን ተጣው አንጣ ብለው በጥይት ብለውኛል እያሉ ያስፈራሩ። ተወርዋሪ መጥቶ ያርፋል። ተወርዋሪ መጥቶ ያረፈ ጊዜ እኔ እዚያች ቁጭ ብያለሁ። ቁጭ አልኩ ጊዜ አንተ ነህ ተወርዋሪው እንዲያርግ ልታስገድል የተነሳሁ ብለው ሊገሉኝ ነበር። አሁን በማብቂያ በኋላ ለይኸውም መለኩሴቱ አለኝ እኔ ያለሁኝ ሊቪ አለ ቁጭ ብለን ነው እንዲህ ብለን ሊገሉን የነበሩ። አሁን የማብቂያው የፊተኛው እናኞቹ የፊተኞቹ እናኞቹ ምን በላው ምንጠጣው አንጣ እያሉ በጥይት እንበልህ እያሉ ሴቶቹ ለምንድን ነው ይሄ አገልጋይ ደሞ ለምንድን ነው እየተባለ እየገለገሉ ብዙ ነገር አይቻልም። እንዲያርግ አንድ ያለ ችግር ወጥቻለሁ። ጥቃት የተጀመረው እንግዲህ ያው መጀመሪያ ሲጀመር ሁሉም ሰው ሲጀመር ያውቀዋል። ዋናው ግን የቤተ ክርስቲያኑ ጉዳት የደረሰበት ጥቅምት 16 ቀን 5 ሰዓት ላይ ነው የደረሰበት። ይህ ሁሉ የደረሰበት ማለት ነው የህዝቡ ይሄ ነው ተብሎ የማይባልም። ሲጀመር አንስቶ ያው በሽሽት ላይ ነው። ሲጀመር አንስቶ ምንም የቀረሰው የለም። ያው ሆዳ መጣ ብንልም በቃ ያው እንግዲህ አንድ ዕቃ ቤትና አንዲት መነኩሴ አንድ ሰው 4 ሰዎች ናቸው ከዚች ተሳፍረው ከዚች ተጣብቀው የነበሩት ማለት ነው። አረገ እንዴ ብዬ ቤትና ቤት ጅቡጅቡ ያለ እንትን እንዴ ብዬ ለምን ለጠፋ እችላለሁ ለህይወቴ
ጊዜም ወይድ እያሉ ለጥቆ ያለው ለጥቆ እንትን ነው ወይድ አትንጣ ቀረብ ዚ ውስጥ ግባ እያሉ እንጂ እኔ አላጠፋውም። ያጠፉትም ጥቂት እና እነሱ መጥተው ጥቂት እንደፍተ እንትን ብለው አጥፍተዋል እንጂ የተቀረኒስ ለመሞከርም የለም። እነዚህ ሰዎች ግን ያው እንግዲህ ታቦተ ሕጉንም እንደ እግዚአብሔር ፈቃድ ያው እንደ ባህላችን ከዛ ነበርና እግዚአብሔር ይመስገን ከእነሱ ሰዎች ጋራ ባላደራ ስለሆኑ እነሱ ሰዎች ብቻ እንትን ብለዋል። እና የሌላው ሰው ግን ያው ጉዳት ደርሶበታል። በቀዳሾችና በምእመንም ሆነ በዚህ በቃ በደብራችን በሚገኙ በዘበኞችና በመለኩስ ወይም በመለኩሲት የደረሰባቸው ችግር በአሸባሪ ቡድን ያስገድዶ ሁኔታ የገንዘብ መዝረፍ በካህናት ላይ የደረሰባቸው 3 ካህናቶች እንደተደበደቡ የተገደሉ ያው ከዚህ ከደብራችን ባይሆን ቄስ አስተራ ይባላሉ። እሳቸው ከዚህ ስምር ውለው ወደ ቤታቸው ሲሄዱ እሳቸው ተገድለዋል። ሌሎች ደግሞ ያው እንግዲህ እንዳጋጣሚ ነው 2 ልጆች ናቸው የሞቱት እንዳጋጣሚ ነው ከዚህ አካባቢያችን። ሌላው እግዚአብሔር ይመስገን እና የቆሰሉም አሉ። በአካባቢያቸው በቤታቸው ጣገብ ተጠምዶ ነበርና ፈንጁ እነሱ 2 ልጆች ሴቶች ሞተዋል አንድ ቀን ማለት ነው። እነዚህ 2 ሴቶች እህቶቻችን ከመሞታቸው ደግሞ 3 የቆሰሉ ልጆች አሉን። እነሱ አሁን ዛሬ አልተመለሱም በሐኪም ላይ ነው ያሉት ማለት ነው። የአንደኛው የሟቹ ባለቤት ነው አንደኛው ማለት ነው። እነዚህ ለሞ 4ቱ ማለት 3ቱ ግን ጎረቤቶች ናቸው። አንደኛው ደግሞ ከፍ ያለ ነው እሱም አሁን ሐኪም ላይ ነው ያለው። በቃ ወንዶቹ 3ቱ ወንዶች ናቸው 2ቱ ሴቶች ናቸው የሞቱት ሴቶች ናቸው። ያለ የተጎዱት ደግሞ 3ቱ ወንድሞቻችንን በሐኪም ላይ ናቸው ያሉት። እንግዲህ እግዚአብሔር አምላክ እነሱን ያድናቸው ይያል ነው ምን ነው ማለት ነው። ማን ይባላሉ የሞቱት? የሞቱት ከአንዲቱ ካሳይቱ ትባላለች አንዲቱ ደግሞ አበበች ትባላለች። አሁን አንዲቱ በጣም እቺ ካሳይቱ ምን ትባለው አንድ ልጅ ነው ያላት። በቃ እሷም ባለየውም ተመቶ ባኪም ላይ ነው ያለው። ልጁም ህፃን ነው በጣም ያሳዛኝ ነው። አንድ ወንድማችን ወደ ቆላው ነው ህፃኑን ይዞት ሄደው እናትም የላት አባትም የላት አሳዛኝ ነገር ነው በቃ። እና ያው ህፃኑ ካዚያ ከቤተሰብ ነው ተጠግቶ ያለው አባቱንም አላገኘም ገና። እንግዲህ አባቱም ተጎድቷል ነው የሚባለው። ያው እንግዲህ አባቱ ይመጣለታል የሚል ሀሳብ አለው። ልጁ ገና ህፃኑ አንድ 4 አመት ያል ነው ቢሆነው ልጁ ማለት ነው። ያችኛዋ ያው እንግዲህ አበበ የምትባለው ተላቅ ያለ ልጅ ትማላት ድራ ላይም መስሎኛል። ትልልቆች ናቸው ነፍስ ያወቁ አንድ ህፃን ልጅ ብቻ ልጅ ነፍስ ያወቁ ናቸው ማለት ነው። እናኞቹ የተጎዱት አንዱ ጌጤ ይባላል የሼካ ሳይቱ ባለቤት ማለት ነው። ጌጤ ሀጃ ይባላል። አንደኛው ደግሞ ተመስገን ጌትነት ተመስገን ተገኘ ይባላል ማለት ነው። አንደኛው እንግዲህ ምናልባት ሰጠኛ አዲሱ ነው እሱም ከመስመሩ ዳር ነው። እነሱ ያው 3ቱም በሐኪም ላይ ነው ያሉት ማለት ነው። ዛሬ ያው እንግዲህ የሰውትና የቤት የሚለው ሁኔታ ነው እንጂ ቤትም ሰውም ቤት ከለለ እንግዲህ ኑሮ ሮሮ ከሞት ውሎ ውሎ ከቤት እንደሚባለው ውሎ ውሎም ደግሞ ከቤት ስለማይቀር ግዴታ የለፋበት በስንት ገንዘብ የለፋበት የህዝብ ክርስቲያን በሚገባ ቦታውን ቦታ እናደርጋለን ብለው ያሰቡት ሁሉ በሙሉ ሸቅሎም ከእናቱም ከአባቱም ያጠራቀመውን ቤት ያ ገንዘብ ቤት ሰርቶ ያን ሁሉ በጣም በጣም በሚገባ በአሰቃቂ ሁኔታ ላይ ያለው እንዳጤ ውሃ መድኃኔዓለም ደብር የሚሆን አንድም ነገር የለም ብዬ አስባለሁ። ሌሎቹም አሉ ከገጠር ወጣ ብለው የተመቱ አሉ። ትንሽ ቢሆንም አካባቢው ፈንጠር ፈንጠር ያለ ቢሆንም እነዚህ ይሄ ግን የተለየ ነው። የተለየ ይህን ይዞ ወደዚህ አካባቢ ያለው በጣም የተለየ ነው። ከዛም ደግሞ የመጨረሻው የበለፈው የመጨረሻው ደግሞ ወደዚህ ወጣ ስንል ብታዩት አዝመራ እንዳለ የተለፋበት የስንት ዓመት የሚሆን አዝመራ በሙሉ ተቃጥሏል። ግን ያም ይሁን እንደ ቤቱ ቤቱት ባህር ዛፉ መቼም እንግዲህ ቢቆረጥም ያቆጠቁጣል። ቤቱ ግን የምታዩት በጣም ከምንም በላይ ተጎድቷል። ግን የዚህ ሁሉ እኔ የሚያስጨንቀውና የሚያስደርቀው የቤተ ክርስቲያኑ ብቻ ስለሆነ ተጎድቷል። ወጣ ብለን ብናየው ግን የተወሰኑ መቼም ከእነዚህ የተሻለ ነው ማለት ነው። ሐምሌ 28 ገቡ። ከዛ እንደ ገቡ ወዳውኑ ወረታች ወረዱ። ወርደው ተመልሰው የቅዱስ ዮሐንስ መጥተው ከዛም በኋላ ምሽግ ሰሩ። ይሄን ማዱ ታላቅ ምሽግ ሰሩ። እኛንም በአክብሮት እያከበሩ ሲሉ ሊጨርሱ ሲሉ ግን ሰውን ማባረር ማሳረዝ ጀመሩ ማለት ነው።
ከዛ በኋላ ግን የኛ ደግሞ የኛ ሰራዊት መጣና ልክ ጥቅምት አንድ ቀን ሰኞ ቀን ነው በዚህ መቄት ድንበርና ወርላ ድንበር ላይ በጣም ባህለኛው ጦር ተገጠመ። ባህለኛው ማለት ነው። ያው እንግዲህ ሞቶ የተረፈ ወደ ኋላ አሽሽገው ከምሽጋቸው ገቡ። ምሽጋቸውን ይዘው በቃ ያው በጣም ባህለኛው ተዋጉ። መጨረሻ ላይ ከጥቅምት 21 ቀን ጀምረው እስከ 21 ቀን ድረስ በውጊያ ላይ ናቸው። ከዛም በኋላ በ20 ሰኞ ቀን ተመልሶ ባህለኛው ጦር ሆነና በበነገታው ማስከኞ ቀን በ21 የህዳር ጽዮን ሸሽተው ሄደዋል ማለት ነው። እና እነዚህ ቀኖች ናቸው። ከዛም በኋላ ደግሞ ተመልሰው በ8 ህዳር 8 ከዛም በኋላ ደግሞ በህዳር 8 ባህለኛው ጦር ሆነ። ከዛ እንደገና ተመልሰው መጣው ነው ማለት ነው። በ8 ህዳር 8 ነው። ከዛ ተመልሰው እንደገና ደግሞ በ8 ጦር ሆነ። ታህሳስ 8 ነው ሁለተኛ። የመጀመሪያው ታላቁ የሸሹበት ህዳር 21 ቀን የጽዮን ተመልሰው እንደገና ደግሞ ታህሳስ 8 ቀን ተመልሰው መጣው። ታህሳስ 8 ቀን በኃይለኛው ነበር ማለት ነው። ስለዚህ ያው እንግዲህ በዛ ወጥተው ሄደዋል ሁለተኛ ማለት ነው። ተቆጣጥረዋል። እኛም ያው ሰራዊቱ ተመልሶ እንደገና መጣ ገባልን። ያው አቸንፈው ያው ታህሳስ 8 ቀን ባለው ሁኔታ ላይ ሄደዋል እንደገና ማለት ነው እንጂ መጣው ተቆጣጥረው ነበረ ምሽጋቸውን። አሁን ምሽጉም እንዳለ ቢታይ ታሪክ ነው። እኛ ራሱ በሐሳባችንን በቃ ባናየው ይህንን እንደ የኛ እንግዲህ እንትን ይህንን የሚያፍሰውን ማን ትልቁን መኪና አምጥቶ ቢደፍንልን የሚለውን ሀሳብ አለ። በቃ ማለት ቦታ አልመሰለንም፣ የኛ ቦታ ስላልመሰለልን ማለት ነው። ቢደፍንልን የሚለውን ሀሳብ አለን እኛ ማለት ነው። በቀበሌው በ8ቱ ደብር ያለውን ለመዘርዘር ይቻላል እንዴ? በቀበሌው ትልቁ በአስተዳደሩ ማለት ነው ይቻላል። እንግዳማ ያው እንግዲህ በቀበሌው 8 ደብር አለ የቤተ ክርስቲያን። ከ8ቱ ደብር 45 ሰው ሙቷል። በደብሩ ነዋሪውን ነው የሚሉኝ? አዎ ነዋሪው። እሺ ነዋሪው ማለት ነው። እንደገና 59 ሰው ቆስሏል። ሰው ማለት ነው እንግዲህ ያው ይሄን በደብራችንን በእኛ ደብር ሳይሆን በ8ቱ ደብር ባለ ነው። በአንድ ቀበሌ የአንድ ሊቀ መንበር ማለት ነው። ይሄ ብዛቱ ያው እንግዲህ ከተቻለ በዚህ በእርዳታ በምንም ሲባል በቃ ሴንተን ሲሉልን ያው ህዝቡ ብዛት ወደ 8103 ዓመት ሰው 3 ሰው ነው የሚለውን ህዝቡ ያለው ማለት ነው። የአንዱ ቀበሌኑ ምኑ ኗሪ ከዚህ ሁሉ ኗሪ እንግዲህ እነዚህ ሰዎች 45 ሰዎች ሙተዋል፣ 59 ሰው ቆስለዋል። ይህን የመሰለ ነው። እሱንን ቆጥረን አንዘልቀውም። እኛ ግን ባለን ሁኔታ የእኛን አክብረን በሚገባ የእኛን ሰራዊት አገራችንን ለማስከበር ሲል መስዋዕት አድርጎ ራሱን መስዋዕት አድርጎ ብለን የእኛ ህዝብ አንድ ላይ ተቀናጅቶ በልማት በሚገባ ቀብረናል። እንደውም ያው በሰፈሩ ነው። ያው አጋጣሚ በቤተ ክርስቲያኑም የተቀበሩ አሉ። ግን ከርቀት አንጻርና ከብዛት አንጻር በሚገባ ቀብረናቸዋል። ምክንያቱም ለእኛም ጥሩ ስላልሆነልን አሁን የተወሰነ ቦታ መሰለ እንጂ ወዳውን እኮ ቦታም አይመስልም። ዝንቡ ራሱ ለመሄድ በጣም አስቸጋሪ ነገር ነው። ያው ንብ ተቆጥሮ እንደማይዘለቅ ሁሉ ከአንድ ሰው ላይ የሚያርፈው ንብ ከባድ ነው እና ያንን በቃ ለእኛም በሽታ ያመጣል። ለሀገራችንም አረ ቁጥር ስፍር የለውም። እኔ ይሄ ነው ብዬ የማስበው የምቆጥረው ነገር የለኝም። ማለት ያው እለቱን ስለምንቆጥረው እንትን ስለምንቀብረው በአንድ ጊዜና ቢያንስ እስከ 30-40 ይሆናል በዛፉ በምኑ ያለው ማለት ነው። አሁን የጨረስ ነው በታህሳስ 28 ቀን ነው በልማት ዙረን የቀበር ነው ማለት ነው። በታህሳስ 28 ቀን ጨርሰን ቀብረናል እና ለዚህም ደግሞ አገራችንን ሰላም እንዲሆንልን የሞቱት ነፍስ እንዲማርልን ብለን በካህናትና በምእመናን አማካኝነት ያው ቀነ ቀጠሮ ይዘን ፍታት አድርገን ከአንድ ቦታ አካባቢ ሆነን ፍታት አድርገን ያው እዝን እሱን አድርገን ነፍስ ይማር ብለን እናደርጋለን። እርማችን እናወጣለን። የእኛ ወገኖች ናቸው እነዚህ የሞቱት መስዋዕት የሆኑት ብለን ህዝቡ ጋር ተመካክረን ይህን ወስነናል ማለት ነው። Thank you.
ደግ እንደዚህ ያለ መሬት ነበርና ይሄንን ቆፍረው ልክ እንደ ሀገራችን ፎቅ አድርገው ከላይ ደግሞ ባህር ዛፉን የሀገራችን ባህር ዛፍ ተመቸ ያንን ቆርጠው ከላይ ረብረበው በደንብ አድርገው አፈሩን ደግሞ የቆፈሩትን አፈር መልሰው ደግሞ ወደ ላይ አድርገውታል ማለት ነው። እና የምታዩት እንግዲህ መውጫው አንድ ነው። በዚያም የለም በዛም የለም፣ የምታዩት አንድ ብቻ ነው። በቃ ይሄ እንግዲህ እነዚህ ምሽጎች ከበፊት የአሸባሪ ቡድን ነበሩ። አሁኑኑ ያው የአብይ ወታደር መከላከያ ያለበት እነዚህ ያለቀው ሲሄዱ አሸባሪ ቡድን ሲለቅ የኛ የአብይ መከላከያ ተቀምጦበታል። ታላቁ እንትን ታንክ ነው። ምናልባት እንግዲህ ያው ብዙም እኔ በዚህ በኩል ስለማላውቀው ነው እና የተጠመደው እንግዲህ የታረሰው ትልቅ ታንኩ የሚባለው እሱ ገብቶ ነው ያረሰው። ጀራ ሲጀመር አሁን ከዛ ወዲህ የለም፣ ምንም ነገር የለም የለም። ወስዷል ቀፎ ንቡን እነሱ እንኳን ቢበሏቸው ማለት ነው። እንደውም ሰመጥራት ይችላል የቄስና የውን ንብ ከዛ ላይ የዚህ የደብሩን ዋናውን ማለት ነው የእሳቸውን ቢበሏቸው ማለት ነው መርዝ ወስደው ከላይ ላይ ከውስጥ አስገብተው ገለዋቸዋል። ከመውሰዳቸውም እንትን ያለ ማለት ነው። ከዛም በኋላ ደግሞ ለጥላት ደግሞ ምን አደረጉ? ከሌላ ከቆላው አመጡና ወስደው በእኛ ሰራዊት ላይ ወስደው ያንን ደፍተውባቸዋል። እስከዚህ የማድረግ ድረስ ነው በቃ የደረሰብን ግፍ ማለት ነው። ከግፋ ከመልፈታችንና ከመውጣሽ ከመውደቃችን ከመሰደዳችን የበለጠ የቤተ ክርስቲያናችን ችን ሁኔታ ነው። ቅዱስ ጳውሎስ እንደተናገረው ዘወትር የቤተ ክርስቲያን ነገር ያሳዝነኛል ብሎ እንደተናገረው ዘወትር እኛም አሁን ያሳዝነንና የሚያስገርመን የቤተ ክርስቲያናችን ነገር ነው። እኛ ብንወጥም ብንወርድም የገዛ ኃጢአታችን ሊሆን ይችላል። እግዚአብሔር አምላካችን ግን ለእኛ ብሎ የሰጠን ጸጋና ክብር እኛ ክብሩ እንድንወርስ በስሙ ተቀድሰን ክብር እንድናገኝ ርስትን ለማገኘት ብሎ ያን ሁሉ መከራ ተቀብሎ ለእኛ ሰጥቶን ነበር። የሚወደስበት የሚቀደስበት ግን አዎ ቤተ መቅደሱ ፈረሰ። ሰሎሞን የሰራው ቤተ መቅደስ እንደፈረሰ የእኛም ቤተ መቅደሳችንን በመፍረሱ በጣም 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 ሕፃናት ሁሉ አዝኗል፣ ተክዟል። የቀድሞ አባቶቻችን ተቸግረው ተጨንቀው የነበሩ ተደስተው እንደገና ደግሞ ከፊቱ የበለጠ አሁን ደግሞ ተጨንቆ ተጠቦ ነው ያለው። ካህናቱ ብቻ ሳይሆን ምእመኑ ህፃናቱን እያዘነ እየተከዘ ያለው በእውነት ነው የምላችሁ፣ በእውነት ነው። እግዚአብሔር አምላክ ብቻ ፍጻሜውን አብጅቶ እውነት ለቤተ ክርስቲያን የሚሆነውን ነገር የሚያደርገውን እሱ ያዘጋጅ ይሆናል ብል እናስባለን። አዎ ሐዋርያት እኛም እንሰራለን እግዚአብሔር ቢፈቅድልን ቢወድልን እንዳሉት እኛም ያው እናስባለን በለት ማለት ነው። እና የምታዩት ብዙ ቤተ ክርስቲያኑ ብቻ ማለት ነው የሰውን ድካም ትተን ከ2 ሚሊዮን በላይ ነው የፈጀብን። ይህንን ደግሞ ጭቃውን ወደ ስሚንቶ ቀይረን የሚል ሀሳብና የሚል ትርታ ነበር የነበረን። ያንን እንኳን ለማድረግ ቀርቶ ይኸው እንደዚህ ብሎ እንደገና ዝቅተኛ ሆነን ስናይ ከታችም ከላይም ብዙ ነገሮች አሉ። በእኛ ብቻ አይደለም ይሄ ሁሉ የተሆነው ማለት ነው። በዓለም በኢትዮጵያ የሆነ ነገር ነው። እና የምታዩት የወደሙ ብዙ ገንዘብ የወደቀባቸው ጉልበት ውስጥ መቼም ድሃ ጉልበቱን አያስብም ይባላል። ግን ያለው ገንዘብ ሁኔታ ላይ ግን የምታዩት ገጠር ላይ ነው ያለ ነው። ግን ገጠር ሆኖም ግን አገልግሎቱና ስፋቱ ቤተክርስቲያኑ በጭቃ መሆኑ ነው እንጂ ያው ከተማ ላይም ያው እንደዚህ ያለ በእርግጥ በእንቁ ቢሰራ የመድኃኔዓለም ስጋውና ቅዱስ ስጋውና ክቡር ደግሞ የሚፈተትበት አንድ ነው። ሆኖም ግን እንደ አቅማችንን በጭቃ ሰርተን ነው ነበረ። እንግዲህ ይህንን ሁላ ያው እንግዲህ ፈጣሪ አምላክ ቢፈቅድና ቢወድ ይሰራልናል፣ አባቶቻችን ይሰሩልናል ብለን እናስባለን ማለት ነው። አሁን እንቅልፋችንን ሳንተኛ በጣም ሰፋ ብለንም ተደላለን ሳንተኛ ይችን ልሸዋን እንገርፋለን የሚል ሀሳብ ነበር እንጂ ለይሁም አገዝ እየፈለግን ነበረ። አሁን ይህንን ትልቅ ቤተ ክርስቲያን ታላቅ ቤተ ክርስቲያን ለመስራት በጣም አቅም የለንም። እንግዲህ እግዚአብሔር ፈቅዶና ወዶ ቤተ መቅደሴን ስራ፣ አንተ በህንፃው ቤት ተቀምጠህ እኔ እንዴት በቆሻሻው ቤት እቀመጣለሁ እንደተባለ በነቢይ አየ እንደተነገረው ምናልባት አንዳንድ እንደናንተ ያሉ አባቶቻችን ሰው እናገኛለን የሚልን ተስፋ አለን እንጂ የእኛ እንኳን ተስፋ የለንም። አቅማችን አጥሯል፣ አቅም የለም፣ ኑሮውም ከብዷል። ስለዚህ በእኛ በኩል አቅም ያለን አይመስለኝም። እርዳታ እንፈልጋለን። እንኳን ይህን ታላቅ ቤተ ክርስቲያን ለ
እለት እንኳን ለእለት ለራሱ እንኳን የሚችል ሰው የለም። በቀድሞው በኑሮ ርካሽነት በዛን ሰዓት ፈጽመነዋል። በጉልበታችንም እንኳን ሌላው ቀርቶ ገንዘብ ቀርቶ ማለት ነው ጉልበት እንኳን ቀንሷል። የወጣቱ ጉልበት ቀንሷል፣ የአባቶቻችን ቀርቶ ማለት ነው። ይህን ቤተ ክርስቲያን ስንሰራ በጣም ከባድ ነበርና ወደ ውስጥ ብታዩት ከባድ ነው የተማሰው። እስከ ባትርም እንደዚህ አድርጎ የማሰው አይመስልም፣ የሰው እጅ የማሰው አይመስልም። ስለዚህ አቅም የለንም ለማለት ነው። ይሄ የሳሯ ቤተ ክርስቲያን ናት፣ የመጀመሪያዋም ናት። አሁንም እየተገለገልን ያለ ነው አዚች ነው። ስንገባም ጎንበስ ብለን ነው። አባቶችም እናቶችም ሲያስቀድሱ በጣም ከምንም በላይ ጠባናለች። አሁን የአቅም ሁኔታ ነው እንጂ ያኛው አንድ መፍትሄ እስከሚገኝ ድረስ ሰፋ አድርገን እንኳን ለመስራት አቅም ጠፋ እና ይችም በድሮዋ ጊዜ የመጀመሪያዋ ናት። ይቺ አሁን የመጀመሪያዋ ናት እና አሁን ጠባናለች። ውስጧም የተመለሷ በጣም ጠባብ ናት። እሁድ እሁድ አይ ጠቦናል እያሉ አባቶቻችን እናቶቻችን ለማስቀደስም ተሰቅቀው ነው ያሉት። እውነት ነው። አዎ እውነት ነው። ያው ከአርባ ሁለት ቆርቆሮ ያላነሰ 42 ቆርቆሮ ናት። እሷ ደግሞ ያው በደንብ በሚገባ የተሰራች ነበረች። ግን አሁን በውጭ ሲያዋት ደህና ናት፣ ግን ውስጧ ግን ለዝናብ ምንም ነገር ዝናብ በሚጥልበት ሰዓት ያው እያፈሰሰ ነው ያለው። ከጥቅም ውጭ ነው። በቃ ጥቅም አይሰጥም አሁን ባለንበት ሰዓት ማለት ነው። በቃ ያው እንግዲህ ዛሬ በጋ ስለሆነ ነው እንጂ ጥቅም አይሰጥም።